ከወንጂ ነው የመጣሁት። ባለፈው መስከረም 10 ነው የመጣሁት እና እኔ የሆነልኝ እኔ እስከዛሬ 25 አመቴ ነው ከተያዝኩኝ ሆዴ ውስጥ አላቅም ይገለባበጣል የትም ሄድኩ ጸበልም ሄጃለሁ ጠንቋይ ቤቻ ነው ያለኩ ጸበል ሄጃለሁ የትም እንትን ቤት ጴንጤ ቤትም ሄጃለሁ ምንም ማለት እኔ አሁንኩት ካቶሊክ ነኝ ካቶሊክ ነኝ ግን አሁን ደግሞ ምንም ይበሉ እኔ ውጪም ካሉ ይወጣለሁ ሄጄ ትንሽ ተፈውሼ ነበር የቤቴ ቤት መሄድም ይችላልው ገበያ እንዳሮጊ ታስሬ ነው ድሪያ ነው ምለብሰው እድሜን የጨረስኩት በበሽታ ነው አንድ ወንድና አንድ ሴት ልጅ አለች በ25 አመቱ ይሄው እዚ ደብረዘይት ስራ ይዟል እሱ ነው ከአባቱ ጋር ወስውሶ ተነስተታት ይልች ሴትዮ ብሎ ተቆጣይኒ አልሄድም ባለፈውም አይታል ካቶሊኮች እንደሆኑብኝ ስለ እነሱ ነው የምትጨነቂው ስለ ራስሽ ነው የምትጨነቂው አለኝ ባለቤቴ እንዴ አይታል እኮ አስለቀሰውኛል ተሆነ ልቀቂ ካሉ አብረን ለቃለን አትቸገሪ ሂጂ አለና ተነስቼ አንድ ትግስት የምትባል አሁን አብረን መተናል ይዛይ መጣች ወይ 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 ወለና እንቀላታለን ብለናል እኮ ልጇ ነው እኮ ይቺ ብላ ሲሄዳት ልጇ ነው አዎ አሁን ደግሞ ልጇ እዚህ ደብረዘይት አለ ይዛሃት ጥራትና ከአባትዮዋ ጋር ተደጋግረው አስመጡኝ እኔ አልሄድም ብዬ ነበር ከዛ በግድ አመጡ አዎ መጥቼ ነው ቁጭ ደጅ ነው የተቀመጥኩት እዛ እላይ ላለው እንዴት እንደሆነ አላቅም መጥቼ እዚህ ወደኩ እዛ ተናገረ መንፈሱ ስንት ናችሁ እናንተ? እሷ ላይ በሳህን አንጥተን ድፍት በሳህን አጆ እርከፍከፋረክ አረክባት አው ስንት ናችሁ እሷ ላይ ያላችሁ? ቁጥራችሁ ስንት ነው? እሷ ላይ ብዙ ነን ብዙ ናችሁ? አው ብር አላት ከብቶች አሏት ገንዘብ አላት ከብቶች አሏት ወጥተናል እኔ ያለብኝ ሌላ ነው እሱ ስለ ገንዘብ ስኖር ነው ምኖረው ገንዘብ ምንም አደርግልኝም እኔ ጤንነቴን ነው የምፈልገው ስለዚህ ከዛ ጋር ረክፎ ልጄ ጋር 3 ቀን ተኛው እንግዲህ በእጁ ነው ነክቶኝ የወደኩት ሰዓት አልቋል ይሄ 2013 ይሄው የተከፈተ በራማት ነው ወደዚህ ተጋርጎ ሁለት ልጆች ብቻ ወልዳ ይሄው እናቷ ስትለፋ ሙትታል ይሄን ሁሉ ያረከው አንተ ነህ ሙትታው በናዝሬቱ ጌታ በኢየሱስ ስም አዝዣለሁ ሊቀቃትና ሽንት እንዴት አባቱ ይገማል አንሄድም ሂጂ ልጄ መናሃሪያ ድረስ ይሸኝሻል ሂጂ እኔ እሱ ጋር አድሬ ራሴን አውቄ ነው የምሄደው ብዬ አውቄ ተዛ በአራተኛው ቀን ተነሳሁ ነው እቤትም ሄጄ እንደዛ ሆነ ጌታ ሆይ አሁን የመጨረሻ ልታረግልኝ ነው እስዘልም አንቺ ሴትዮ ረጋቢ እንዴ ይኸው ድኛለሁ ምንድነው የምትለው ደስ አለኝ አልኩ ባለቤቴ ማለት ነው ደስ ብሎኛል ልጄም እዚህ አለ ተሻለሽ እናቴ አዎ ተሽሎኛል አሁን እንግዲህ እንዴት ነው ለምስክር አይ ለምስክር እንኳን አልሄድም ብዬ ነበረ እዛም ሆኜ ወረቀት ቆርጫለሁ እግዚአብሔር የሰጠኝን ጸጋ ከነሱ ላይ አንስቼ አስገብቻለሁ አካውንት ማለት ነው እሱን ይዤ ነው የምትሄደው አልሄድም ስል አይ ሂጂና ፋውስሽን ተናገሪና ከዚህ ብለሽ ደግሞ ጨምረን ደግሞ ተነሽና ሂጂ ሲሉኝ ይሄው መጥቻለሁ እግዚአብሔር ለኔ ደረሰልኝ ለእናንተ ይደረስላችሁ እስቲ ለጌታ ከፍ ያለን ልታጨብጨባም እኔ ሆዴና ስሬ ነው ምተኛው እኔ ሆዴና ስሬ ነው ምተኛው አልነሳ ገበያ ልሄድ እግዚአብሔር የሰጠኝ ጸጋ አለ አንስቼ ገበያ ልሄድ መንገድ ላይ አስረኛ ሰው ሲቢንቶ ላይ አርፌ ነው ቁጭ ብዬ ነፍሴን መለስ አድርጌ ሄጄ እግዚአብሔር ደግሞ መንገድ ይከፍትልኛል ሰዎቹ ጋር ሰው ከሄዱ የሰፈር ሰዎች እንትኖች ይገዙኛል ሸጭ ይመጣል እንዴ ይያልኩ ነው አሁን ደግሞ ከዛ መጥቼ ከዳንኮዴ ገበያ ተከፈተ ደና ይሄርኩኝ ሸጭ መምጣት ጀመርኩ ኦ ለጌታ ለኢየሱስ ክርስቶስ ክብር ስጡ ያው ያልገባችሁ ነገር አለ
ለስንት አመት ነበር? ምክንያቱ ለ25 አመት ስሙ አሁን ለ25 አመት ልጅ ስንት አመት አለች? ለ25 አመት አልሰማውም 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 ለ25 አመት ለ25 አመት እስቲ ለይሽ ላይ የነበረው በሽታ በግልጽ ሆዲሽ ላይ እግሪሽ ላይ ሆዲ ያብጣል እሺ ሆዲ በጣም እንደዚህ ያብጣል ሆዲሽ ያብጣል እግሪሽ ደግሞ አትወልድም እንደ ይሉኛ አትወልድም ይሉሻል እግሪሽ ደግሞ ብዙ ጊዜ መሄድ አይችልም አይችልም ያብጣል ያብጣል እግሪሽ ሆዲሽን ይነፋዋል ይሄ 25 አመት እላይሽ ላይ ተቀመጠ አሁን ልብ በሉ ስሙኝ ለእናንተ ነው ይሄን የምናገረው 25 አመት ሆዷን ይነፋታል እግሯን ሽባ አርጓታል እንደነገረቻችሁ ሃይማኖቷ ካቶሊክ ነው ኦርቶዶክስ ቤት ሄድኩ ጴንጤ ቤት ሄድኩ ደሞ ምንድነው ሌላ ጠበል ሄድኩ እ ህክምና ሄድኩ በ25 አመት ውስጥ ምንም ነገር አላየሁም ከዛ እንደምንም በተሰቡ ተስማምቶ ላከኝ ነው ባጭሩ ውጪ ነው የተቀመጥኩት መንፈሱ ከላይዋ ላይ ተገልብጦ እዚ መጣ እስቲ ለጌታ ከፍ ያለ እልልታ አምጡ በጀመረው እላችሁ እኔ በዚያ አኖይንቲንግ ቲቪ ቻናል የምታዩ ኢትስ ኖት ኦል አባውት እንደው ኢትስ ኖት አባውት ዘ ሪሊጅን ስለ ሃይማኖት አይደለም አንድ ነገር ነግራችኋል የናዝሬቱ ጌታ ኢየሱስ ይፈውሳል ያድናል አሁን አይደለም ለዘላለም እርሱ ብቻ አዳኝ ነው ስሙ በደም ስለ ሃይማኖታችሁ እኛም ምንም የምንለው ነገር የለም የፈለጋችሁትን ሆኖ ነገር ግን አንድ አዳኝና ቃልን እርሱን እንናገራል ስሙ የናዝሬቱ ጌታ ኢየሱስ ነው እቺታችን የመሰከረችው በደንብ ስሙ እስቲ ለጌታ ከፍ ያለ እልልታና ጭብጨባም አሁን ሰው ያለው እዛ ከሄድኩ እንደው እዛ ቤት አልሄድም እዚ እሷም ራሷ ስትል ነበር ግን ባለቤቷ አስተዋይ ሰው ነው ማን ነው የሚኖርልሽ አንቺ አንቺኮ ከሞትሽ በቃ አለቀ ስለዚህ መዳን ካለብሽ መዳኛ ቦታ መሄድ አለብሽ ብሎ በግድን ይላካል ስትመጣ ይሄ ባሏ በእውነት አስተዋይ ነው እስቲ አጨብጭቡለት ለባለቤቷ በእውነት በእውነት ጌታ ስሙ ይባረክ በዚህ ላይ ደግሞ ነጋዴ ነች መስራት አትችልም ቁጭ ብድግ ያለች ነው ግን ከዛ በኋላ ይሄው እንደምትዋት ተነሱ ቁሙና ለጌታ ክብር እልልታና ጭብጨባ አምጡ ኢየሱስ ክርስቶስ ዛሬም ያድናል ይፈውሳል እርሱ ሕያው ነው የሚሳነው ነገር የለም አሜን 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 ለምንድን ነው ኢየሱስ ከተለያየ ሃይማኖት የሚመጡትን የሚፈውሰው ካላችሁ እግዚአብሔር ቃል ሲናገር ኢየሱስ ክርስቶስ በሚፈውስበት ጊዜ ሁሉ በወንጌል መጽሐፍ የማንንም ሃይማኖት ጠይቆ አያውቅም አንድ ጥያቄ ናለው እሱ ምንድነው ልትድን ትወዳለህን በቃ አዎ ካለ ሂድ እምነትህ አድኖሃል በቃ የጌታ ቃል ነው እኛም ዛሬ ለማዳን ሃይማኖት እስቲ ጮሁና አንጠይቅም በሉ ድምጻችሁ ግን ልክ አይደለም ሃይማኖት ምን አንልም ከዚህ በላይ ድምጽ ያለው ሰው ከፍ ብሎ ይናገር ሃይማኖት ምን አንልም እግዚአብሔር ይባረክ ነገር ግን ሰዎቹ ከተፈወሱ በኋላ ማንን እንደሚከተሉ ራሳቸው ያውቃሉ ክብር ለጌታ ይሁን ብዙ ሰዎች እየተማረኩም እንደዚህ ነው ስለዚህ በዚህ አጋጣሚ ባኖይንቲንግ ቲቪ ቻናል የምታዩ ሰዎች ምክር አለኝ የትም ሃይማኖት ብትሆኑ ኢየሱስ ክርስቶስ ሃይማኖት አይጠይቅም እጋብዛችኋለሁ ኑና ኢየሱስ ይዳሳችሁ ትፈወሳላችሁ ለጌታ ከፍ ያለ እልልታና ጭብጨባ አምጡ እግዚአብሔር አምላክ ስሙ የተባረከ ይሁን አቤት ይሄ ጌታ ድንቅ ነው ድንቅ ነው እስኪ እንደውን ጠላት ይረራ እንዴ ጎርደድ ጎርደድ በይና እስቲ ያሳይን እባክሽን እየተራመድሽ በደንብ እስቲ አጨብጭቡላት እናንተ ሲተራመጅ እሰይ ወደዛ ሂጂ እስቲ ወደዛ ሂጂ ወደዛ ወደዛ ተራመጅ ወደዛ ወደዛ ወደዚ ወደዛ ወደዚ እሰይ አራ ጨብጭቡ አራ እሰይ ይሁና አሜን ይችላል ጌታ ተመልከቱ ጆይ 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 ደስታ ነው ኢየሱስ ይባረክ ለጌታ ከፍ ያለ እልልታ ጭብጨባ አምጡ አሜን እጆቻችሁን ዘርጉ በናዝሬቱ ጌታ በኢየሱስ ስም ብሉ ለዘላለም አሜን ተፈውሰሻ አሜን በሽታ ከዚህ በኋላ አሜን አንቺ ላይ አይሰራም አሜን በኢየሱስ ስም በኢየሱስ አጋንንቱ
ተነቅሏል። አሜን አሜን አሜን። እግዚአብሔር ይባረክ። እህቴ ኑኑ ነው ያልሽው ስምሽ? ኑኑ በዚህ ባንዊንቲንግ ቲቪ ቻናል አሁን የተናገርኩትን ሰምተሻል? ምንድነው ምክርሽ? ምክርስቲ ምክር ምክር ምን ትመክሪያቸዋለሽ? እንደኔ አትታለሉ። እኔ ልጆቼም ሲለምኑኝ ድገሚው እሱን እንደገና እንደኔ ታለሉ። ድገሚው ድገሚው እንደገና አትታለሉ። በቃ ጀምሪያው አጥብላችሁ የምትባሉበት ጋር መሄድ። እኔ አልሄድም ብዬ ተከራክሬው ነበር፣ እምቢ ብዬው ነበር። አሁን እንደገና እሱ ቀስቅሳት ሆነ ነው ይበላት እምቢ ያለች ነው የሆነ የህቴ ወን እንትን 40 ነበር እዛ ነበር። አረ ተነሺ ነይ ነገ ትሄጃለሽ እየጠበቅኩሽ እኮ ነው አለ። እንዴ አቢ ለምንድን ነው የምጠራኝ? አይ ቶሎ ነይ ዛሬ እኮ ነው ነይ ከሴትዮዋ ጋር የምትነጋገሪውን ካልሽ ያልሻቸውን ሴቶች ይዘሽ ነይ ዛሬ ነው ደሳለኝ ጥራት ብሎኛል። እነዚህ ሰዎች ተግደርድረው ላይ ላይ እሺ እሺ እኔ ሄዳለሁ፣ ግን ቤቱን አደራ ሰጥቻቸዋለሁ። ከሞትኩ ሞትኩ ሄዳለሁ፣ እግዚአብሔር ከኔ ጋር ነው ያለው። እሺ ተነሳውና መጣው። ስመጣም ያው እንዳለው እቺ እዚህ ሙደቄና ለጌታ ከፍ ያለ ክብር። ከዛ በኋላ የሆነውን አታውቅም። መናፍስቱ ለፍልፎ አጋንንቱ ለፍልፎ ከላዩ ላይ ወጥቷል። እግዚአብሔርን አመስግኑ። ከዚህ በላይ አጨብጭቡ በኢየሱስ ስም። እግዚአብሔር ይባርክሽ እህቴ፣ ተባረኪ። ጌታ ኢየሱስ ይባርክሽ። ትልቅ ሴትዮ ነች፣ 60 ዓመት ሲሆናታል። እንቀላታለን ብለናል እኮ ልጇ ነው እኮ ይቺ ብሎ አስሄዳት። ልጇ ነው? አዎ። ወደዚህ አምጣት፣ ና ወደዚህ አምጣት። ልጇ ነው ልጇ ነው ሂጂ ሂጂ ብሏት። ያ ያው ልጇ ነው ሂጂ ሂጂ ብሏት ይላል። ሰማችሁት? ልጇ ነው ሂጂ ሂጂ ብሏት። አንዱ ያሳደገችው የእህቷ ልጅ ነበር። እሺ፣ ወደ ኋላ ትንሽ። እሱ እቤት መንፈስ አለው፣ ይጸልይባታል ይጸልይባታል። እሺ፣ እስር አርጋታል። ምን ምን አርጋዋል? አንተ እቺን እናቴን ምን አርጋታል? ግፊት ብለን አስተኝተነዋል። አሁን ደግሞ ልጇ እዚህ ደብረ ዘይት አለ። ይዘሃት ጥራትና ከአባትዮዋ ጋር ተነጋግረው አስመጡኝ። እኔ አልሄድም ብዬ ነበር። ከዛ በግድ አመጡ። አዎ። ስንት ናችሁ እናንተ? እሷ ላይ በሳህን አምጥተን ድፍት በሳህን እጇ እርክብ ክፍ አረግን አረክባት። አዎ። ስንት ናችሁ እሷ ላይ ያላችሁ? ቁጥራችሁ ስንት ነው እሷ ላይ? ብዙ ነን። ብዙ ናችሁ? አዎ። ብር አላት፣ ከብቶች አሏት። ገንዘብ አላት፣ ከብቶች አሏት። ትበትኑዋለህ? ትበትኑታላችሁ። አሁን ደግሞ ቤቷ ያለው ልጅ ሲጸልይላት በረከቷ ነበር። አሁን ደግሞ እኛ ደግሞ አስተኛል። አክን ቤት አሳክማ አምጥታ አስተኝታለች። ቤት አስተኝታታል። አዎ፣ አንለቀውም። በላሁን እችን እናቴን ሰዓት አልቋል። ይሄ 2013 የተከፈተ በር ማለት ነው። ወደዚህ ተጋርጎ ሁለት ልጆች ብቻ ወልዳ ይኸው እናቷ ስትለፋ ስትለፋ ሙትታል። ይህን ሁሉ ያረከው አንተ ነህ። ሙስካው በናዝሬቱ ጌታ በኢየሱስ ስም አዝዣለሁ። ሊቀቃትና እልልታ ጭብጨባ ለኢየሱስ ክብር። የብቻዬ አሜን አሜን አሜን። እስቲ ለጌታ እልልታና ጭብጨባ አምጡ። ማማ ኢዝ ፍሪ ማማ ኢዝ ፍሪ ማማ ኢዝ ፍሪ። እናቴ ነፃ ነች። ተነሺ ማማ። ኢየሱስ ይባረክ ማማ። እንኳን ኢየሱስ ይባርክሽ። እልልታ ጭብጨባ፣ ሃሌሉያ። ጌታ ስሙ ይባረክ። ስንት ዓመትሽ ነው ማማ? ስንት ዓመት ዓመትሽ ስንት ዓመትሽ ነው? ነይ እዚህ ጋር እዚህ ጋር ቆሚ። አንድ ሴትና አንድ ወንድ አለ። ወደ እኔ ዙሪ እስቲ፣ ወደ እኔ። አዎ። እሷም ቤት ቁጭ ቤት ቁጭ አለች። እኝ እስቲ አይሳካለትም። እኝ እስቲ ነኝ። ስሚኛ፣ ቆይ ተረጋጋ። አይዞሽ አይዞሽ። ኢየሱስ ደረሰልሽ ማማ። ማን ነው ስምሽ? ኑኑ። ኑኑ ሙሉ? ኑኑ ኑኑ። ማን ነው? ከየት ሀገር ነው የመጣሽው? ከወንጂ። ከወንጂ። እዚህ ጋር ቁሚ እስቲ፣ እዚህ ጋር ልቀቃት። እኔ ነኝ እስቲ። ኑኑዬ፣ እዛ ጋር ቁሚ ኑኑዬ። ከወንጂ ነው የመጣሽው? ከወንጂ። ኦ፣ ምንድነው ሃይማኖትሽ? ካቶሊክ ነው። ካቶሊክ ነው። ኦ፣ እግዚአብሔር አምላክ ይባረክ። እኔ የምልሽ ሁለት ልጆች አሉሽ። ብዙ አሰቃይቶ አሰቃይቶ ላይሽ ላይ
በሽታ የጨመረ ልጆችሽን ዜሮ ያረገው መንፈስ እየተባረረ አሜን እያበደ ከላይሽ ላይ ወጣ አሜን እግዚአብሔርን አመስግኝ አሜን አሁን ነጻ ነሽ አንቺ እሰይ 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 ለማዱነ እሰይ ተባረክ በኢየሱስ ክርስቶስ አሜን እግዚአብሔር ይባረክ ማማ ስምሽ ማን ነው ኑኑ በጣም ወድሻለሁ እሺ አሜን አሜን ኢየሱስ ክርስቶስ ይወድሻል እኔም ወዳለሁ ጌታ ዛሬ ነጻ ወጣሽ ወዳለሁ ልጅሽ እዚህ መጥቷል አለ እዚሁ ነው ማን ነው ስሙ እዚህ ነው የሚሰራው ስሙ ማን ነው ስሙ መታሰቢያ መታሰቢያ ኦኬ ኦ መታሰቢያ በዚህ ሰዓት እዚህ ደብረዘይት የምትሰራ ማማ ኑኑ ያንተናት እግዚአብሔር አምላክ ነጻ ወጣት አንተን የሚያስቀይ እህቴን የሚያስቀይ መንፈስ ተባሯል ከዚህ በኋላ የተከፈተ ተስፋ ልደት ጌታ ይባረክ ጌታ ይባረክ እግዚአብሔር ከማጋ መጣሽ አንቺ አንቺ ከማጋ መጣሽ ከጎረቤት ጋር ጎረቤትሽ ማን ነው ትግስት የት ነሽ እስቲ እጅሽን አሳይኝ ባለሽበት እደጅ ነሽ የኑኑ ጎረቤት ትግስት እንኳን ደስ አለሽ እሷ ነች ይዛሽ የመጣችው እንኳን ደስ አለሽ እኔ አላሰብኩም እንዴ ጋር ተነጋግረን አሃ ኢየሱስ ይባረክ ጌታ ፈቶሻል አሁን ከዚህ በኋላ ምስክርነት በምስክርነት ህይወትሽ ይቀየራል ኑሮሽ ይቀየራል ልጆችሽ ይባረካሉ ተባርከሻል እግዚአብሔርን አመስግኝ ሃሌሉያ ጌታ ይባረክ ኢየሱስ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ